የመለስ ቱር የብስክሌት ውድድር ነገ በመቀሌ ከተማ በደማቅ ሁኔታ ይጀምራል። በውድድሩ ከአስር የአፍሪካ ሀገራት ተውጣጡ ቡድኖች እንደሚካፈሉበት የኢትዮጵያ ብስክሌት ፌዴሬሽን ትላንትና በሰጠው ጋዜጣዊ መግለጫ አስታውቋል። ውድድሩ 650 ኪሎ ሜትር የሚሸፍን ሲሆን ለአሸናፊዎቹ የገንዘብ ሽልማት እንደሚሰጥም በመግለጫው ተገልጿል። ተጨማሪ አለ። አራተኛው የመለስ ቱር ብስክሌት ውድድር ከነገ ጀምሮ መለስ ቱር ለአረንጓዴ ልማት በሚል መሪ ቃል በመቀሌ ይጀምራል። ከዚህ በፊት የተካሄዱት ውድድሮች አገር ውስጥ ብቻ የሚገኙ ቡድኖች ሲያሳትፍም ቆይቷል። የዘንድሮ ውድድር ዓለም አቀፋዊ በማድረግም 10 የአፍሪካ ሀገራት እንዲሁም 2 የአገር ውስጥ የብስክሌት ቡድኖችን የሚያሳትፍ ሲሆን 72 ተወዳዳሪዎች ይካፈሉበታል። ኢትዮጵያ ብስክሌት ፌዴሬሽን ፕሬዚዳንት አቶ ወርቁ ገዳ ተናግረዋል። አንደኛ ኮት ዲቮር የአይቨሪ ኮስት ማለት ነው። ሁለተኛ ጅቡቲ፣ ሶስተኛ ኢጅፕት፣ አራተኛ ጋና፣ አምስተኛ ኬንያ፣ ስድስተኛ አልጄሪያ፣ ሰባተኛ ናይጄሪያ፣ ስምንተኛ ሳውዝ አፍሪካ፣ ዘጠነኛ ሱዳን፣ አስረኛ ታንዛኒያ። እነዚህ ከተለያዩ አፍሪካ ሀገሮች ከተለያዩ አቅጣጫ ያሉ አፍሪካ ሀገሮች የሚመጡ ናቸው። በኢትዮጵያ ደግሞ ኤና ቢ ሁለት ቡድን እናካፍላለን። ስለዚህ አጠቃላይ 12 ቡድን 72 ብስክሌተኞች 72 ራይደርስ የሚካፈሉበት ነው። ይሄ በጣም ትልቅ ውድድር ነው። በውዱ ለመሳተፍ ከሚመጡ 10 ቡድኖች የ7ቱን ወጪ የኢትዮጵያ አየር መንገድ የሸፈነ ሲሆን 3ቱ ቡድኖች ራሳቸውን ወጪ እንደሚሸፍኑም ተገልጿል። ለውዱ 10 ሚሊዮን ብር በጀትም ተመድቧል። ከዚህ ውስጥ 1 ሚሊዮኑ ለሽልማት የሚበረከት እንደሆነም ተገልጿል። ውዱ 650 ኪሎ ሜትር የሚሸፍን ሲሆን መነሻውን መቀሌ በማድረግ አዲግራትና ሽሬ ከተሞችን ያቋርጣል። የሚያካልላቸው ከመቀሌ አዲግራት፣ ከአዲግራት አክሱም፣ ከአክሱም ሽሬ አድዋ እና ከመቀሌ እንደ ማርያም፣ ከዛ በመጨረሻ በመቀሌ ሰርኪዩት ውድድር ይጠናቀቃል ማለት ነው። በመጨረሻም የኢትዮጵያ ብስክሌት ፌዴሬሽን ፕሬዚዳንት የብስክሌት ውድድር ለማሳደግ የሚዲያ አካላት ከፌዴሬሽኑ ጋር በመተባበር ትኩረት ሰጥተው መስራት እንዳለባቸው አሳስበዋል። ለብስክሌት ስፖርት ልዩ ትኩረት በመስጠት ከጎናችን ሆናችሁ የተለያዩ ዜናዎችን፣ የተለያዩ ኢቨንቶችን ከብስክሌት ጋር ከኢትዮጵያ ብስክሌት ፌዴሬሽን ጋር አብራችሁ ብትሰሩ ጥሪ ያቀርባለሁ። የመለስ ቱር የብስክሌት ውድድር ዓለም አቀፋዊ ተወዳዳሪዎችን ማካቱ ለኢትዮጵያ ኮርስ ብስክሌት ተሳታፊዎች ልምዳቸውን እንደሚያሳድግም ታምኖበታል። በዘንድሮ የመለስ ቱር የዓለም አቀፍና የአህጉራዊ ብስክሌት ፌዴሬሽን ተወካዮች ውድድሩን ለመከታተል በስፍራው እንደሚገኙም ታውቋል።